የቻለውን የሚችለው ኢየሱስ ነው። እሺ ከዛ ምርጥ ራት አብዩ
رومانتيكي هنا قرات إيش ودع اللون بقام بالينا أنت الزيابير سلسلتين بيوه إيش سوفر المسلم الليجيش بسلام بكبرنا متالكو لبركة هنا الليج አንቺ ራስሽ ደግሞ የማታቂው ጭንቀት የማታቂው ህመም የማይለቅ ነገር አለ በህይወትሽ ላይ ዛሬ ተነቅሏል አሜን መኪናችሁ ይሰራል ከዚህ በኋላ ጭንገፋ በቤታችሁ አይሆንም አሜን አንድ ሰው ጮሆስኪ ያድናል ይበላ እስኪ ብለው ጮሆናስኪ ያድናል ይበሉስኪ አሜን No one can investigate እንዲህ አይነቱን ነገር unless መንፈስ ቅዱስ ካለ يا مدد دار شافتاري